እሺ ሰላም። ዛሬ እንግዲህ ቼዝ እንዴት በቀላሉ ማሸነፍ እንደምንችል በአንድ ስቴፕ አሳያችኋለሁ። ሌላ ብዙ ስቴፖች አሉ። ዛሬ ግን አንድ ስቴፕ ነው የምናየው። እየጮትኩት ያለሁት ልጅ ጄሲ ይባላል። እስቲ እሱ ነጭ ነው፣ እኔ ደግሞ ጥቁር ነኝ። ስለዚህ እሱ ነው የሚጀምረው ማለት ነው። እንደምትት ጄሲ እሱን አውጥቷል። እኔ ከንግስቴ በፊት ያለውን አንድ ስቴፕ ሄድኩኝ። ከሳሱ ፈረሰኛውን ቀጠለ። እኔ እችኛዋን ፖፔን እዚህ ጋር መጣታለሁ። ችኛውን ፖፔን ቀጥሎ እኔ ንጉሴን አንድ ንግስቴን አንድ ወደፊት ክፏት። ከዛ እኔ ንግስቴን ወደዚህ ያመጣው እሱ ዕቃ ስላገኘው ብሎ ሲበላ፣ እኔ ንግስቴን እዚች ገልቿን ጠጠር ገድዬ ቼክ አልኩት ንጉሱን ማለት። ምክንያቱም ይሄን ሊበላ ሲል በዚህኛው ፖፕ ከቨር ሆኗል። ስለዚህ በሁለት ስቴፕ በፖፕ እና በንግስት ብቻ ማሸነፍ እችላለን ማለት። ጄሲ እንደምታዩት እዚህ ጋር በላው ብሎ ነበር ፈረሱን። እሱ ያዩ ይህን መብላት ነው። እኔ ግን በአንድ ፖፕ እና በአንድ ንግስት ብቻ እንዴት ማሸነፍ እንደሚቻል አሳይቻቸዋለሁ ማለት ነው። ኔክስት ላይ ደግሞ ሌላ ሙቮችን አሳያቸዋለሁ።